سالي برهانو مانايي هوستانا تزتا بميلرس باسالفنو سامنت بغالريا توموكا يسلاو دريا قربوال يهم يسل اكزيبيشن سيكفت سالي شاتو طورنه بادرغوت يمكفچا نغغر ساليو ለተመልካቾች የቻለ ስራይዞን እንደቀረበ ተናግረዋል ሳአሊ ብርሃኑ ማናየም በዚህ ኤግዚቢሽን ላይ ያሉት ምርጥ ስራዎች በማቅረቡ እጅግ በጣም ደስ ብሎናል ወጣት ነው ያስተውቃል ወደፊት የሚያድግ አይነተኛ የሆነ የስል ዘይቢዎችን ሊፈጠር የሚችል ሙያተኛ ነው እና ካለው እድሜና የትምርት ደረጃ ሲታይ ወደፊት አሉ ከሚባሉት አንዱ እንደሚሆን ትልቅ ተስፋ አለኝ እንኳን ለዚህ አበቃን የማንንም ጥበብ መንሻና መድረሻ ተፈጥሮና የሰው ልጅ ህይወት ነው ሰው ልቡን ከፍቶ ተፈጥሮን በስራትና በጥሞና ላስተዋላት ተፈጥሮ እጅግ በጣም እጹብ ድንቅ ነች ሳሉ በኑሮ ሂደቱ ያያቸውን የታዘባቸውን ያጋጠሙትና የሚያውቃቸውን የህይወት ህውስታዎች ነው በስሎቹ ያቀረበው ህውስታና ትዝታ ስንል በራሱ አብስትራክት ማለትም ቃሉ በራሱ ልንጨብጠው ትዝታው ልንጨብጠው ማንችል ነው ያለፈ ነገር ነው አይምራችን ውስጥ ነው ያለው ወይም ደግሞ የሆነ ሰው ግለሰብ አይምሮ ውስጥ ነው ያለው ሐዋስም ደግሞ ግለሰቡን ነው የሚወክለውና በራሱ አብስትራክት ነው ስለዚህ ወደ ስራዎች ይሳመጣቸው እነዚህ ትዝታን የሚፈጥሩብን ነገሮች ወይም ደግሞ ኮንሺየስ የሆንንባቸው ነገሮች አብስትራክት ናቸው በራሳቸው እነሱን ለማውጣት ግዴታ መጀመሪያ ላይ አብስትራክሽን ውስጥ ነው የገባው ማለትም ሆሪዞንታል ላይን ወይም ደግሞ አግድሞሽ መስመርን በመጠቀም በሰፊው ነበር ስራዬን የጀመርኩት ማለትም በተፈጥሮ ወይም ደግሞ በደመ ነፍስ እኛ ሰው ልጆች ልክ ስንወለድ እምናገኛቸው ነገሮች አሉ በደመ ነፍስ ራሳችን ስንወለድ አንድ ላይ እንተነና ያ ነገር ምንድነው የሰው ልጅ ይወለዳል ከዛ በኋላ አግድሞሽ ነው የሚሄደው ማንንም ሰው ይነግረውም ቀጥታ ነው የሚሄደው ፀሐይ ሆሪዞንታል ላይንን ወይም ደግሞ አግድሞሽ መስመርን ተከትላ ተውጣለች ትገባለችና አግድሞሽ መስመርን እንደ አንድ ትልቅ መስፈርት ያስኩት ለኔ ምክንያቱም ካለሱ አንቆምም ከተኛህም ካለሱ አተኛም ሐሳብህንም ስታስብ በዛው ልክ ደግሞ አግድሞሽ የወደፊትን ስታስብ አብስትራክት በሆነ መልኩ ወይም ደግሞ ሲምፕል በሆነ መልኩ የወደፊት ስትል የምታስበው በራሱ ይሄ ቀጥታ መስመር ነው ከዛ ባለፈ ደግሞ ቴክስቸሮች ወይም ፓተርኖች አሉ ስራዎቼ ላይ እነሱ ደግሞ ቀድም እንዳልኩ የሚያስታውሱ ወይም ደግሞ እዛ ላይ የሚቀሩ እንትኖች ናቸው አካንተ ጋር የሚቀሩ ከትዝታ ጋር የሚቀሩ ከማንነት ጋር የሚቀሩ ከሂስትሪ ጋር የሚቀሩ ከታሪካችን ጋር የሚቀሩ ፓተርኖችና እንትኖች አሉ ቴክስቸሮች አሉ ማለት ነው ተፈጥሮ ሁለት ሶስት አይነት መገለጫዎች አሏት አንዱ በቋሚነት ከላይ ወደ ታች በህይወት ጋር የተያዘ ነው ሁለተኛ በአግድሞሽ እንደ ባህር እንደ አልጋ እንደ ሜዳ አግድሞሽ የሚሄዱ አሉ ሌላ ደግሞ በተቃራኒ በመቀስ አይነት አቀራረብ ወይንም ደግሞ አቀበትና ቁልቁለት በሚለው የሚታዩ አሉ በዚህ መልክ ነው ራሱን አዘጋጅቶ እዛ ላይ ነው ለመፈላሰፍም ለማሳየትም የፈለገው ሁልጊዜ ጥበብ መነሻው ተፈጥሮ ካልሆነ ርቀት አይሄድም ዘመን መሻገር አይችልም ስለዚህ የግድ ተፈጥሮን ማየትና መመርመር አስፈላጊ ነገር ነው ብርሃኑ ተፈጥሮን ሲያይና ሲመረምር ከልጅነቱ ጀምሮ አብረውት ያደጉት የማህበረሰቡ ጥበብ ላይ በመንተራስ ነው እነዚህ ነገሮች ያመጡት ለምሳሌ በፊት የነበሩት ማህበረሰቦች ላላቸው ማቴሪያሎች መሸፈኛ ማስጌጫ ጋንቴል ይሰራል ሹራቦች ይሰራሉ በእጅ የሚሰሩ የጥበብ ውጤቶች ነበሩ ከነሱ ላይ ያሉ ኤለመንቶችን እንደመነሻ አድርጎ በልጅነቱ ያያቸው ነገሮች ነው ወደ ታላቅ ጥበብ የለወጠው እና ይሄ በትክክል ስራው ላይ ተንጸባርቋል ላይኖች አሉት ቴክስቸሮች አሉት ዲዛይኖች አሉት እነዚህ ደግሞ የህይወት ግባቶች ናቸው ህይወትን የምንገልጽባቸው የአርት ኤለመንቶች ናቸው ከልጅነት ጀምሮ ያደክበትን ኢንቫይሮንመንት አብስትራክት መስሎ ቢታይ ውስጡ ግን ይመልሳል ወደ ኋላ የሆነ ፓርት ላይ አንድን ሽቶ ያሸተትክበት ቦታ ትዝ እንደሚለው ሁሉ አርትም ወደ ኋላ ይመልሳልና ስመጣ ሳያቸው ወደ ኋላ ነው የተመለስኩት የልጅነቴን ታይም እናቴ ተለያዩ ጥልፍ ስሰራ ተለያዩ ፓተርኖች ስሰራ ይሄም ትዝ ታውስቶኛልና በጣም አሪፍ ስራዎች ናቸው እቺ ፎቶግራፍ በጣም የታወቀች ነች ቢያንስ አንድ 3 መንግስት አሳልፋለች
ብሔራዊ ደብተር ይሁን ወይም ደግሞ ሌላም እንደዚህ አውጥቷታል። በብዙ መጽሔትና ጋዜጦች ላይ ድሮ በዘመናዊ ስላሴ ወጣለች የወሎ ይዋ ቆንጆ ትባላለች እና ይሄንን አምጥቶ እሷነቷን አምጥቶ ግን ከዙሪያው ጋር ያደረገውን ነገር ልብ ብለየው ምንም የጨመረው ነገር እሷን ብዙ መልኳን እንዳለ እንደ ፎቶግራፍ ሳያትም ካስቀመጠ በኋላ ከአካባቢው ጋር እንደዚህ አረንጓዴማ ከሆነ እና እንደዚህ አይነት ቴክስቸር ወይም ደግሞ ሻካራና ስልስላሴ ካለው ጋር አርጎን ያስቀመጣትና ታሪካዊ ነች። በትውልድ ውስጥ እንደገና የታየች ነች። በሳይላይን ውስጥ እንደገና የተደገመች ነች። የማህበረሰቡ ህይወት የዕለት ተዕለት ህይወት አመለካከቱን አስተሳሰቡን እና ደግሞ አብረው ከማህበረሰቡ ጋር የሚኖሩ ዲዛይኖችን ፓተርኖችን እና ቴክስቸሮችን አንድ ላይ አዋቅሮ ህይወትን የገለጸበትን ስዕሎች ነው መመልከት ይቻላል። ሰውን በሰውነቱ ብቻ ሳይሆን በሚለብሰው ልብስ በሚኖርበት አካባቢ ምን አይነት ንቅሶች ይታያሉ እና ካንገት ልብስ አንስቶ ከፊት መጨማደድ አንስቶ ከፊት ፈገግታ አንስቶ ከሁሉ ጋራ የሚያሳያቸው ንቅሶች አሉት። በጌጥነት የድሮ አባቶቻችንና እናቶቻችን ንቅስም የተለቀሱ እጃቸው ላይ መስቀል የሚያደርጉ አሉ። ይህ አንዱ ነው። ሌላ የሚለብሱት ልብስ ጥበቡ የተነቀሰ ነው እና እንደውም ንቅስ ጌጥ ጥርስንም እንትን ማለት ጉራማይሌ መነቀስ ይባላል። ስለዚህ እንዲህ አይነቱን ነገር ቀጥታ ጥሬውን ሳይሆን በሌላ አይነት መልክ ነው ያቀረበልን። ሳሊያን የተለያየ አይነት ያሳሰል ዘይቤዎችን ይከተላሉ። ሳሊ ብራኑ ለኤግዚቢሽን ያበቃቸው የስዕል ስራዎች ምን አይነት ዘይቤን ተከትሎ የሳላቸው ይሆኑ? ብርሃኑ የሚከተለው የህትመት ስራዎችን ነው። ሲልክ ስክሪን ፕሪንቶች ናቸው። ከግራፊክስ ጋር የተያያዙ ነው። ግራፊክስ ማለት ግራፊካሊ ነገሮችን የምናቀርብባቸው መንገዶች ናቸው። በብዛት ዲዛይን ላይ፣ ፓተርን ላይ፣ ጌጣጌጦች ላይ ትኩረት አድርጎ ሀሳቡን የሚገልጽ ሳሊ ነው። አብስትራክት ነው ሙሉ ለሙሉ ልል አልችልም። ምክንያቱም ስራዎቹ በአብዛኛው ፓተርንና እንትኖቹ ሁልጊዜ የምናያቸው ነገሮች ናቸው። ሁልጊዜ በድግግሞሽ የምናያቸው ልብስ፣ የሰው ልብስ ላይ ሊሆን ይችላል፣ መሬት ዝም ብሎ የተሰነጣጠቀው መሬት ላይ ሊሆን ይችላል። ስለዚህ እሱ በራሱ ኔቸር ነው እንትን ያል ከዛ ነው የማነሳቸው እና ምንም ቀይር የማመጣው ነገር ምናምን አይደለም። እሱን ነው ኔቸርን ነው ራሱን ገልብጫ ያመጣሁት ነው በእኔ እይታ ማለት ነው። አሁን አንድ ዘርፍ የምትለው አይደለም የሱ ስራ እስ ኮምቢኔሽን ነው። አብስትራክት አለው፣ ፕሪንት አለው፣ ብዙ አይነት ኮምቢኔሽን ነው። ሚክስድ ነው፣ ፓተርን ነው። ማአት ነገር ኮምባይን አድርጎ ነው ሀሳቦቹን ያቀርበ። ያ ደግሞ ማአት ነገር ደግሞ ጎትተህ ስታመጣ በጣም ከባድና ጥሩ እውቀት ሊኖር ይገባል። ስለዚህ ልጁ መመስገን አለበት። እስ እንደምታዩት ሪያሊስቲክ የሆኑ ነገሮች ይታዩበታል፣ አብስትራክት ይታዩበታል። እና ምናልባት ሴሚ አብስትራክት የሚባለው የስዕል ዘይቤ ውስጥ ግን ፕሪንት ሜኪንግን በተከተለ ሚክስድ ሚዲያዎች ይሰራል። በሀገራችን የኪነ ጥበብ ስራዎች በተለይ ደግሞ የስዕል ስራዎችን በተመለከተ ደጋግሞ የሚነሳው ጉዳይ የስዕል ማሳያ ወይም ጋለሪና ኤግዚቢሽን ስፍራዎች አለመስፋፋት እንደ ችግር እንደሚቆጠር ባለሙያዎች ይናገራሉ። ስዕል ብቻውን አይቆምም። አርት ክሪቲክስ ያስፈልጋል፣ ወይም ደግሞ ሂስ ያስፈልጋል። ስነ ጽሁፎች መግባት አለባቸው። ቲያትሪካል አርት መግባት አለበት። ብቻውን አይቆምም ስዕል እና የማስበውና የምለው ምንድን ነው ያን ነገር ለማስቀጠል የስዕሉ ማህበረሰብ ወይም ደግሞ ሰዓሊያኑና የስዕል አፍቃሪያ ማህበረሰብ ብቻውን እሱን ሊያቆሙ አይችልም። ስለዚህ ምንድነው ትልቁ መደረግ ያለበት በእኔ እይታ ሁላችንም ኮላብሬቲቭ የሆነ መድረክ ያስፈልገናል። ከዛ አኳያ ነው ጠንካራ ሰዎች ይወጣሉ። ከዛ ሰው ከወጣ በኋላ ደግሞ እንደገና ስቴጁን የመፍጠርና መንገዱን የመክፈት ነገር አለ። ኢንተርናሽናል ማርኬት ውስጥም የመግባት ምናምን ነገር ማለት ነው። የአንድ ህብረተሰብ መገለጫ አርት ነው። ለእኔ ምን ደርሷል ያ ህብረተሰብ በፖለቲካ በስነሱ በህብረተሰብ የምትለው አንድ አካል በምንድን ነው ራሱን ፕሬዘንት የሚያደርገው? አንድ አካል የህብረተሰብ አካል በምንድን ነው ፕሬዘንት የሚያደርገው? ምን ላይ ደርሷል? ይሄ ህብረተሰብ ምን ያስተሳሰብ ስኬል ላይ ደርሷል የሚለውን አንደኛው ማሳያ አርት ነው። ሶ እንደዚህ አይነት ነገሮች በመንግስትም ሆነ በግለሰቦች ሆነ ባለሀብቶች መደገፍ አለበት። ያው ኢትዮጵያ ሲባል ኢትዮጵያ ትልቅ ሀገር ናት፣ የአፍሪካ መዲና ናት። የአፍሪካ መዲና የሆነች ሀገር ምንም ራሱን የቻለ ኤግዚቢሽን ማሳያዎች ቪዥዋል አርት የሚታዩበት ቦታዎች የሏትም። ከተማዋ አንድ ከተማ እንደ ከተማ ሊቆጠር የሚችለው እንደዚህ አይነት ሙዚየሞች ሲኖሩ፣ ጋለሪዎች ሲኖሩ፣ ደረጃውን የጠበቀ ከተማ ተብሎ
ይቆጠራል። ስለዚህ ከኛ ማልፈን ለአፍሪካ ጭምር ማሰብ ያለብን ከኛ ማልፈን አፍሪካን ጭምር መምራት ያለብን ማህበረሰቦች ነን። ይሄን ነገር ማድረግ እንችላለን። በጥበብ ውስጥ ይሄ ቦታ ሊሰጠው ይገባልና የተመቻቸው ሁኔታ ነው። ስለዚህ ሄደ ጋለሪ ውስጥ ሙዚየሞች ውስጥ ስዕልን ስታይ አንደኛ ሪፈረንስ ይኖራል። ይሄ ማህበረሰብ ከየት መጣ? ወዴት ነው የሚሄደው? ምን ላይ ነበር? ምን ላይ ደርሶ ነበር? ምን ታሪክ አለው? ምን ሳይንስ ውጤቶች አሉት? ምን ባህል አለው? የሚሉትን ነገሮች ትረዳለህ። ሁለተኛም የገቢ ምንጭም ነው። እንደ ቱሪዝም ራሱ ስናይ አንድ ቱሪስት እዚህ ላይ ሲመጣ ማየት ከሚፈልጋቸው ነገር አንዱ የጥበብ ስራዎችን። ስለዚህ ከዛም አንፃር አድርገን ገቢያችንን ጭምር መጨመር ያለብን ነው። ማንነታችንን ጭምር ለሌሎች ማሳየት ያለብን ስለሆነ ይሄ ነገር መመቻቸት አለበት ብዬ አምናለሁ።